እና ኩያ ፓሪ አዲስ ዩቲዩብ ቤተሰቦች እኛ ደህና ነን። ለምታውቁት ጉዞ ላይ ነን። የተሻገረ ነው ባህር በመርከብ። በጣም ደስ ይላል። አዳዲስ ነገሮች ያረግን ነው፣ ግን በጥንቃቄ ማለት ነው። አሁንም ቢሆን ወረርሽኙ ስላልጠፋ እየተጠነቀቀን፣ ዲስታንሳችን እየጠበቀን፣ ማስክ እያረግን፣ እጃችንን የሳኒታይዝ እያረግን እየተጠነቀቀን ነው የምናደርገው። እና ብዙ ሀገር ተከፋፍቷል። ቢዝነስ ሁሉ ነገር ሰው ግን ራሱ እንዲጠነቀቅ ያው መንግስት ያስጠነቅቃል፣ ደብሊው ኤች ኦም ያስጠነቅቃል። ዜና አለ፣ ጥሩ ዜና። እሱም ምንድን ነው? ባለፈው ከነገርኳችሁ ቫክሲኖች አራት ቫክሲን ካንዲዴቶች ወይም የክትባት ተወዳዳሪዎች የሆኑ ቫክሲኖች ነበሩ፣ ክትባቶች በአንድ ካምፓኒ የጀርመን ባዮኤንቴክ የሚባል እና ፋይዘር ከሚባል ሌላ ካምፓኒ ጋር ኮላቦሬት አድርገው ጥሩ ካንዲዴቶች እያመጡ ነው። አሁን ከአራቱ ሁለቱ ጥሩ ነገር እስካሁን እያሳዩ ስለሆነ ብዙም ሳይድ ኢፌክት ስለሌላቸው አሜሪካና ጀርመኒ የተጠሙ ነው እና ወደሚቀጥለው ስቴጅ እንዲተላለፉ በአፋጣኝ ደግሞ ሪሰርቹ እንዲካሄድ በአፋጣኝ የሚያስፈልጋቸው ላይሰንስ ወይም ፕሮሰስ እንዲካሄድ በፍጥነት ኤፍዲኤ ወይም የአሜሪካዊ ድራግ ኤጀንሲ አፕሩቭ አድርጓል እና እሱም በጣም ደስ የሚል ዜና ነው እና በሚመጡት ወራቶች ወደሚቀጥለው ስቴጅ ወደ ፌስ ቱ እና ፌስ ቱ ቢ እና ፌስ ትሪ ወደሚባለው ያልፋሉ ማለት ነው። በጣም በዛ ያለ ሰው ላይ ቴስት ለማድረግ ማለት ነው። በጣም ጥሩ ዜና ነው እና እነሱ የሚያስቡት ሁሉም ነገር በትክክል ከሄደላቸው በዚህ ዓመት መጨረሻ እስከ 100 ሚሊዮን የሚያክል ክትባት ለማምረት ነው። ከዛ ደግሞ በሚቀጥለው ዓመት ደግሞ እስከ 1.2 ቢሊዮን ድረስ ማምረት ይችላሉ እና ይህ ማለት በዓለም ዙሪያ ቶሎ ላይ ከፋፈል ይችላል። ይህን በደንብ ቢሰራ እና አፕሮቭ ቢደረግም ወደ ዓለም ዙሪያ ቶሎ በአፋጣኝ ሊከፋፈል ስለማይችል እስከዛ ድረስ ያው ላይፍ ስታይላችን ቀይረን መጠንቀቅ ያለብን ጥንቃቄዎች ማድረግ እንዳለብን ለመናገር እፈልጋለሁ እና ጥሩ ዜና ነው። ኦፕቲሚስቲክ የሆነ ነገር ነው። ስለዚህ እንግዲህ እግዚአብሔር ያሳካው ማለት ነው። ሁላችንም እግዚአብሔር በሰላም ይጠብቀን። በሚቀጥለው ቪዲዮ እስከምንገናኝ አመሰግናለሁ።